እንግዲህ አንተን በጣም ዝነኛ ያደረገ ሸምጋይ ሬዲዮ ድራማ እንደሆነ ይታወቃል። እና አፍለኛው የቲያትር ቡድን ነው ሸምጋይ ሬዲዮ ድራማን አብራችሁ የሰራችሁት። ራሱ አፍለኛው የቲያትር ቡድን እንዴት ሊመሰረት ቻለ? ወደ ሸምጋይ በቃ እሱ ነው አይደለም? አፍለኛው እኔ ወደ አፍለኛው የሄድኩበትን ምነግርህ፣ እኔ ለገዳድ ሬዲዮ ጣቢያ ነበረ ያኔ በሬጉላርነት በቃ ጽፋለሁ፣ ተውናለሁ፣ ምን እላለሁ ምናምን ቢዚ ቀጠልክበት ለገዳድ ላይ። እሺ። እና ፍሬዎት መለሰ ፍርዬ ፍርዬ አብረን እንሰራለን እዛ ለገዳዲው ላይ። እሷ ደግሞ የመጀመሪያው የአፍለኛው የቲያትር ቡድን አክቹዋሊ አፍለኛው ሳይባል ከኢትዮጵያ ቤተሰብ መምሪያ ከኢትዮጵያ ወጣቶች ካውንስሊንግ ጋር ሲሰራ የነበረው አብርሃም ጸጋይ ይመራው የነበረው አብርሃም ጸጋይ፣ ፋሲል ታከለ፣ ሳሙኤል ነፍርዬ ምናምን ምናምን ድርብ እዛ ይሰሩ ነበር ቲያትር። ያኔ አትተዋወቁ? ፍርዬን አውቃታለሁ ለገዳዲ፣ እነሱን አላውቃቸውም። እና ፋሲል የሚባለው ልጅ ባልቻባ ነፍሶ ነው ምን የሚል ቲያትር ይዘው ይዞራሉ። እና ይጎላል አንድ አክተር ሲጎል ሰው ፈልጎ ወረ ፐርፎርመንስ አለ እኮ ኔክስት ዊክ ምናምን ሲባል አንድ ጎበዝ ልጅ እኮ አለ ሰራዊት የሚባል ላምጣው እዩት ምናምን ትላለች ፍርዬ። እኔ ያኔ እንትን ነው የምሰራው እዛ ሬዲዮ እንትን ላለው ሌላ ጓደኞች ጋር። ቆይ ቆይ እዚህ ጋር ቆይ፣ ለገዳዲ ግን ይከፍል ነበር ስሰራ እነዛ? አዎ 50 ሳንቲም በደቂቃ ከፍለኝ። እሱን ለመቀበል ሲሄድ ፋዘር 10 ብር ይሰጠኝ ነበር። ቢኮዝ በጣም ደስ ብሎኝ የምቀበለው ፍራንክ ደሞዝህ ነው። ማይ ጉድነስ። ከዛ ፍርዬ አለች ይዛኝ ልጅ እዛ ሸገር ጋር ነበረ ኦፊሳቸው፣ እንደዚህ በቤተሰብ ምራ የታቀፈ መስሪያ ቤት ነው። ሄደ እንደዚህ እንደዚህ እስክሪፕቱ የታለ አልኩኝ። ሰጡኝ እስክሪፕቱ ልየው አልኩና እዛ ግቢ ውስጥ ሆኜ አየሁት። የተንጎራደድክ ምናምን አጠናው። በጣም እንትን ነበር። አሁን ትረሳለህ። አሁን የጻፍኩት ያኔ እና ከሰዓት በኋላ እዩኝ አልኳቸው። በራሴ ብሎኪንግ ማለት ነው። ገባኛ ማግኘቱ እንትኑ ይነግራል ያው እና ሳይሆን በቃ እንዴት ሊሆን ይችላል ምናምን ምናምን በቃ ሆነ። እንደዚህ እንግዲህ ይስራው በቃ ተባለ። እሱን ሰራው። በዛው ተቀላቀለ። ከዛ ቡድን ጋር ኦልሬዲ አፍለኛው አብርሃም እያለ እና አብርሃም እየመራ ማለት ነው። ከዛ ሰለሞን አለሙ ደግሞ መጣ። ነፍሱን ይማረው እና አሁን እሱ ደግሞ ግጥም ሊያነብ ነው የመጣው። እሱ ደግሞ ኤርትራ ነበር። ከዛ ተመልሶ መጣ። ግጥም እንትን ሲል ተገናኘን። በእድሜም ከነ ድርብ ከነ ምናምን ከነ ፍርዬ እኛ እንትን ሆንን። ከነ አብርሃም ስፔሻሊ እነ አብርሃም እኔና ሰለሞን እንትን እንላለን። በሙድም ቀዝቃዛ ቢራም ለመጠጣት ለምናምንም እኛ ተቀራረብንና ፍሬንድ ሆንን። እየሰራን ለምን በደንብ አይደራጅም ይሄ ነገር ተባለ። ከዛ በኋላ ሪፎርም ታድሶ ተደረገና እንደ አዲስ ተቋቋመ። ያኔ አፍለኛው ተባለ። በእናንተ አነሳሽነት ማለት ነው። እንትኑ የሚፈልገው ነበረ ቤተሰብ መምሪያ የሚፈልገው እንትኑ እና በጣም ዝነኛ እየሆነ መጣ። ከዛ ቤተሰብ መምሪያ የሚፈልገዋል፣ እኛም እንፈልጋለን በደንብ መደራጀት። አፍለኛው ተባለ። አፍለኛው ተመሰረተ። የዛን ጊዜ ሰለሞን ሊቀመንበር ሆነ፣ እኔ ምክትል ሊቀመንበር ሆንኩኝ። በቃ ከዛ ቀጠለ። ታዲያ የሸምጋይ ድል እንዴት ነው የተፈጠረው? አዎ ከዛ በኋላ ትምህርት ቤቶች ምናምን ነበር የምንሰራው። ምክንያቱም አዶለሰንስ ላይ ነው የምንሰራው፣ እነዚህ ጉልምስና ጉርምስና ላይ እና ይሄ ፋሚሊ ፕላኒንግ ጉዳይ ላይ ነው የምንሰራው። እና ይህንን እንትን ብለን እየሰራን የሬዲዮ ፕሌዎች ነበሩ። ለምን ሬዲዮ ፕሌይ እንትን አንልም? ሰለሞን ጻፋ፣ አራት ክፍል ጻፋ ብዬ ዘርጋው። ሸምጋይ ነው የሚለው ሰው ሊያስታርቁ ሄዶ ራሳቸው ተጣልተው የሚመጡ ሰዎች ናቸው ሰዎች እና እሱን ጻፈ። እሱን ሰራን ሬዲዮ ሬዲዮ ሄደ። እነ ሳምሶን ማሞ፣ እነ ደረጀ፣ እነ ከፍ ያለው እነ ምናምን ነበሩ የዛን ጊዜ ኢትዮጵያ ሬዲዮ። አክቹዋሊ እነ ታምራት ነበሩ፣ ታምራት ሰፋ፣ ታደሰ እነ ምናምን ነበሩ። ያክልል ሰጠናቸው። በጣም አሪፍ ነው ተባለ። ሰራን። አራት ክፍል ነው አምስት ክፍል ሄዶ አለቀ ተባለ። ሲያልቅ ሌላ ከረሜላ የሚል ጽሁፍ ይዘን እኔና ፍርዬ ያኛው አልቋል ብላችሁ አለቀ ብዬ ዘርጋ ጨረሰ ሄድን። ስንሄድ እየፈለግናችሁ ምናምን ምን አርገ ምን ሆናችሁ
መቀጠል አለበት እያለ ጠቅላላ ሰው እየተንጫጫ ነው ምናምን። እንዴት ይቆማል እዚህ ጋር? ተመልሰው ምን ይገጥማቸው ነው ሰው ምናምን? ረብሻ ተነስቷል። ከኛ ናቅ እኛ ሌላ ዲስፕሌይ ነው ይዘን ነው ሌላ 3-4 ፍርዬና ኔታይ እንሂድ ሰለሞን ጋር። ሰለሞን ቤት ስንሄድ ሰለሞን ቤቱ የለም እና የእሱ ፍራሽ ምናምን አለች። ቀጠልኩ። የት አካባቢ ነበር ያኔ? ሽሮ ሜዳ። እሺ፣ ሽሮ ሜዳ ነው ቤቱ። ሄድኩ፣ ገባሁ። እንደ ቤታችን ነው ይገባል። ምንም እሱም እኛ ምንም እንትን የለብንም፣ ችግር የለብንም። ገባሁ፣ ቁጭ አለን። ፍርዬ እዛ ጋር ቁጭ ብላለች። ከምን እንጀምረው? ቆይ ምን ላይ ነው ቆሙ? ቀጠልኩ። ሰለሞን ከሰዓት በኋላ ላይ ሲመጣ እኛ ማዘር ምሳችንን ሰጥተው ቡናችንን ጠጥተን ስራ ጀምረን እየጻፍኩ ነው። ምንድን ነው እንደዚህ እንደዚህ ተብሏል? እንዴት አረከው? ይኸውልህ እንደዚህ እንደዚህ ቀጥል፣ በቃ በዚህ ከመጣማ ይኸውልህ በአስቸኳይ እንዲቀርብ ተብሎ ቶሎ እንድትቀረጹ ተፈልጎ ሰለሞን ሌላ ስራ ሊሰራ ነው የመጣው ቤቱ። አሜን። የተመለሰው ሀሳቡ እዚህ የተጀመረው ላይ ቀጠላችሁ። ከዛ በኋላ 39 ሳምንት ውስ ከሚባል ውሃ ስወስዳቸው ብሎ የተፈጠረው ነገር ታውቀው ነው ብዬ እንግዲህ ሸምጋይ እኔ ስገምት ልጠብቀው የማችለውን ዝና ነው ይዞል የመጣው። ሬዲዮ ነው፣ በመልክ አትታወቅም። ያኔ ለገዳዲ ላይ ስትቀርብ እንግዲህ ሰፈር ሰብስበ ስሙት ብለሃል። ከዛ በኋላ በዛ ዝና መጠን በመልክ ሳትታወቅ ስትኖር ዝም ብለ ቻልከው፣ ወጣትነቱ አለ እና እኔ ነኝ ሰራዊት ምናምን አትልም ነበር? እኔ ነኝ ብዬ ዘርቀው እኔ ባይዘ እንደሱ አልልም፣ እንደሱ አልልም። የሚያውቁኝ ሰዎች ያውቃሉ፣ ግን ብዙ እንትን አይደለም። በኋላ ምንድን ነው የሆነው? ሸምጋይ ላይ በጣም ትልቅ ሰፊ እውቅና ነው የመጣው። አንዳንዴ እንደውም ስናወራ እንላለን፣ የዛን ጊዜ ሬዲዮ የነበረው ሰው ሁሉ አጼ ቴዎድሮስን እንደሚያውቃቸው አብይ ዘርጋ ያውቃቸዋል ብለን እንቦስታለን። እውነት ነው በጣም ለራሳቸው። ምክንያቱም አንደኛ ሰዓቱ በጣም ወርቅ የሆነ ሰዓት ነበር። ሬዲዮ የሚባል የለም፣ ሌላ ሬዲዮ እሱም እኮ ነው አንዱ እንትኑ የፕሌው ጥሩነት እንዳለ ሆኖ፣ አንዱ ደግሞ 4:30 ነው የሚጀምረው ቅዳሴ አልቆ ወደ ቤት። ቅዳሴ ላይ ሁሉ እንትን አውደ መረት ላይ መጨረሻ ላይ እንትን ሲሉ በሰላም ግቡ ሲባል ሰው በጣም ሲቻኮ ላይ ምን አብዬ ዘርጋ ልትሰቡ ነው እንደኛም ኮንሰማ ደሉ ነበር። የምሬ ነው። በዛ ልክ ነበረ ፖፑላሪቲው እና 4:30 ላይ ምንም ነገር የለም። ሌላ ቴሌቪዥን የሚባል የለም። ይሄ ዲሽ ምናምን የምትለው ነገር የለም። ሳተላይት አንዳንድ ኤምባሲዎች ላይ ነው እንደ ብረት ምጣድ የምታየውን እንዲሆንም አታውቀውም ብዙም እንትን አይደለም። እና እሱን ነው በቃ ሰው ሊሰማ ይችል፣ ሌላ አማራጭ የለው። እሳቸውን ይከፍታል። ለገዳዲ አለ እንትን የሚል ለገዳዲ ሬዲዮ ጣቢያ ደግሞ ከዚህ ይሄኛው ፓወርፉል ስለሆነ ይህን ነው የሚሰማው ሰው በዲፍን ኢትዮጵያ ነው የሚተላለፈው። 4:30 እኛ በቃ እንትን ሆነ። በዛ ሰዓት ከዳንኪራው ጀርባ የሚል ፕሌይ እንሰራ ነበር ማዘጋጃ ቤት። እሱ ላይ በኋላ ትመጣበት ይሆናል። ግን አብይ ዘርጋውን ለህዝብ አይን ያበቃቸው እንትን ነው ሰለሞን አስመላሽ። ሰለሞን አስመላሽ የዛን ጊዜ 120 አዘጋጅ ጭቅጠል ላይ 1-2-0 እና እሱን ያዘጋጅ ነበር። እና አንድ ቀን የእንቁጣጣሽ እንግዳ ላርጋችሁ አለን። ህዝቡም ያውቃችሁ አብይ ዘርጋውን በድምፅ ነው የሚያውቀው ሰው። በቃ ፋይን ችግር የለብንም ምናምን። ከዛ በፊት በቲቪ እንሰራለን አንዳንድ ጭውውቶች እና ላስተዋውቃቸው እሺ አለን። አንዳንድ ሰው ክሪቲካል እንትን የሚያለ አደለ፣ በደንብ አቴንቲቭ የሚያይ ሰው ሰራዊት ፍቅሬ የሚለውን ያይና ከዚህ ጋር አገናኝቶ ይሄ ነው ማለት ነው አብይ ዘርጋው ምናምን የሚላል። አንዳንዱ ካፕሽን ክሬዲቱን በኋላ ላይ አየውም አደለ፣ ብዙ አይታይም እና እሱ ግራ ይገባዋል። ማን ነው ሆነ እንድርብን እነ ፍርጌን እነ ምናምን። በኋላ እሻልን ቀረብን። ስንት ሆናችሁ? ቁጣጣሽ ላይ እኔና ሰለሞን ደርባለች መሰለኝ፣ አላውቅም። እኔ እንደነበር አስታውሳለሁ፣ ሰለሞን እንደነበር አስታውሳለሁ። እና ቀረብን። እዛ ላይ ስንቀርብ ጥያቄ ላይ ጠየቀን። ስላብይ ዘርጋው እንትን አለን፣ እስቲ በሉልኝ አለ። ይሄ እንዴ ናችና ምናምን ምናምን አለን ምን አለን እንትን። ይሄ ኢንተርቪውም ስታረግ አትሰስትም። አሚን ዝም ብለህ ነው እንትኑም ነው ገና ምንትንትጠነቀቅ የመጀመሪያም ኢንተርቪያችን ነው። በዛ ላይ መተዋያን ደግሞ ሰው እንዴት እንደሚያው ታውቃለህ። ከዛ በስማ የዛ ለታ ከሰዓት በኋላ ጀምረው በቃ በመልቀጣሽ ለት ከዛ በፊት ነው የተቀረጽ ነው እንቁጣጣሽ ለት ተለቀቀ። ከዛ በኋላ በቃ መንቀሳቀሽ ያጣል። በመልክ መለየት ጀመረ። በመልክ ተለየ ነው
በኋላ ከዛ በኋላ ለምቶ እንዴት ምል አሁን እኔ ይሄ ጉዳይ ብዙ ጊዜ አዎ ኤግዛክትሊ እንዴት ማኔጅ አረቀ ቆም ያቀታል አንዳንዱ ሰው ይናደዳል ምክንያቱም አብይ ዘርጋውን የሳለበት ስለላለ ካራክተራቸው ሳቸው የሁላችንም እንድንሆን ተደርጎ ነው የተሳሉት ኢቭን ቤታቸውም የኢትዮጵያዊ ቤት ነው ለምሳሌ ከኮባ ካለበት አለፍ እንዳልክ ቦኖ አለ ከቦኖ አውጥ ፍስት ሳንሳዱ ማዶ የሳቸው ቤት ነው አይነት ነው ይሄ ደግሞ ብዙ ኢትዮጵያዊ ነበር እንዳይ ነው ለዚህ እንትን ሳይደረግ ፎክ መስታወት እና እንደሱ አይነት ሁላችንም ሰፈር አለ ሽማግሌው ተናዳጅ ናቸው ተቆጪ ናቸው ሮሮ ናቸው ጀግና ናቸው ፈሪ ናቸው ኮሚክ ናቸው በጣም ሲሪየስ ናቸው ምናምን ናቸውና እንደሱ አይነት ሰው ደግሞ በየሰፈሩዋል እና ሰው በየራሱ ይርጋውን ከለይመስ እያለ የሳላቸው ሰው አለና አንዳንዱ ሰው እሱ ኮና ቢዘርጋ ምናምን ያጠፋበታል ያንን ምስል እና ትክክለኛ ድምጻቸው የሽማግሌ ነው ምናምን ናቸው ኑሯቸው ምናምንና አንድ ጊዜ ነው ፒያሳ ላይ እኔና ሰለሞን ይሄድን አንድ ሰው የሆኑ ሽማግሌ ናቸው ከዛ እንትዘው ምናብ እዚህ ሄዱ አገኛቸው እዴ ሁሉት እኮ እንደዚህ ምናብ ማን ነው እሱ ምናብን አሉ እና እሱ እኮ ነው የሚወዱት አብዬ ዘርጋውን የሚሰራው ሰራዊት ፍቅር በከዘራ መምታት ነው ያማራቸው ይሄ ነው እንደ የሚጫወት ምን አይነት እዚህ ምን ብለው ምክንያቱም የሳቸው ስለላው እና ደግሞ መስፍን ሀብተ ማርያም ደግሞ ሰዓሊውን ታቋል ኦፍ ኮርስ ያረፈው መስፍን ማርያም እሱ አብይ ዘርጋው በሰዓሊው ምናብ ብሎ የሰራቸው ስዕል ነበሩ ይሁን ሽማግሌ ያደረጉ ጥጥ ያለው ሽማግሌ እንደዚህ ከተራቸው እንደዚህ ያዙ መናገር ጤንነት ነው ብለው እና እሱን ስዕል ያየሰው አንድ ሾጣጣ ልጅ ዛሬ አመት ያሰበኝ እሱን በጥፊ ሁሉ ልና እንደዚህ አይነት የሚናደደዋለሁ አንዳንዱ ደግሞ አድናቆቱ ሰማይ ይደርሳል ተወዛገብን ብቻኛ ራሳችን ደረትን አለፈው አይ እንደውም አንድ እንደሱ አይነት ነገር አይደለም አሁንም እንትናን ተፈጥሮ እንደዛ አይደለም በተቻለ መጠን ይሄ አንዳንዴ ማስተቂያ ላይ ያሰራናቸው ልብ ያሉ ልጆች ምን የአርቲስት ነገር ብለው ካፖርት በፀሐይ ለብሰው የሚመጡ ልጆች አሉ። በጣም የሚገርሙ ውድ ብለው እኮ ነው ጸጉራን እዚህ ተረ አሁንም እና መጽሔት ፍሮንት ፔጅ ላይ ምና ለሙያ ይሰዋለሁ ምናምን የሚለው እንደሱ አይደለም። ባህሪም እንደዛ አይደለም። ባህሪያችን ይህም እንደሱ ሰለሞንም አክቹዋሊ እንደሱ ገባኛው ግን ያንተ በጣም ዝናው በጊዜው የሚነጻጸር አይደለም። እሱን እንትን ታረጋለህ ያው ማኔጅ ታረጋለህ ለማድረግ ትሞክራለህ ግን እንትን አንልም እና ደበቀን እንደውም በጣም እንደ ልባችን ምናምን ብረንዳ ላይ ከየጫወትክ ምናምን እንትን እዛ እንትን ማለት ነው እንደዚህ እንደዚህ ምናምን ሲባል ቢያንስ ሽሜ የሚለው ነገር አለ ሽመልስ በቀለ ቢያንስ እኮ አርቲስት ቢያንስ ሁለቴ ይታያል። ሌላ አድናቆት ምናምን አድናቆት ወይም ደግሞ ምንድነው ጥላቻ ምናምን እሱ ሶስተኛ አራተኛ ነገር ቢያንስ ያይ እንዴ ሁለቴ ያያል እሱ ነው እንዴ በቃ እነሱ ነገሮች ደግሞ አንተን ረብሽዋል የማያቀ ሰው ሊኖር ይችላል ግን እያየኝ ነው ብለህ ታስባለህ ገባኛ እሱን ፓርት ከመሰቃየት ደበቅ ማለት ኪነ ጥበብ ሰው ሙሽራ ነው ምናምን የሚለው እንጨምርህበት ተግባር ያረከው ብዙ አለ መታየት ምናምን እንደሱ አይነት ነገር ውስጥ ገባል። በድሉ ግራኝ ፍራሽ ሜዳ እና የዛ አካባቢ ቲያትሮች ከሸምጋይ በኋላ ነው የተሰሩት። በድሉ ግራኙ በፊት ነው የተሰራው። በድሉ ግራኙ የሰራ ነው የእንትን ነበር እንግዲህ በፊት ከናሽናል ሰርቪስ እንደተመለስን እንደዚህ አጫጭር ፕሌዎች ስንሰራ እሱን እንሰራ ነበር። እሺ ፕሌይ ነው እሱ። እሺ እና በድሉ ግራኙን የለገዳዲ ሬዲዮ ጣቢያ 10ኛ አመት ሲከበር እዛ ነው ያቀረብነው። እሺ ስቴጅ ላይ ማለት ነው። እና አቶ ያየራድ ማናቸው ትምህርት ሚኒስትር የነበሩት እሺ ሳቸው ትምህርት ሚኒስትር ነው በክብር እንግድነት ቁጭ ብለዋል ከፊት ምናምን እና አለም ነው ሲል ምን ከኢትዮጵያ ሬዲዮ ተካብዛው የሬዲዮ 10ኛ አመት ስለሆነ እንትኑ ለማውቅ ለማገዝ ገባኝ ማጥተዋል። እና በድሉ ግራኙ እየተሰራ መጨረሻ ላይ ይሄ በድሉ የሚባለው እብዱ እሺ ውሃ ሰውየው ላይ ይደፋል እንደሱ አይነት ፕሌይ ነውና እሺ በባሊ ተቀምጧል እሱን ጸበል ከረጩት በኋላ እሱን ተሸክሞ ደግሞ ሰውየው ላይ ነው የሚደፋው እና
አለምን እንደው ምን አለ አለም ነዋሴ እጫውንስ እንደ ቲያትር ለዛው ነው አጣለ ባሉን ተሸክም ይስሩጥ ነው ሰው ይወለ ደፋ ሰው ይው ደሞ ሰለሞን ነው የሚሰራው ሱ ማጣባት ይው እሱ ይሄዱ ደሞ ማንሰር ነው የተሸጎጠው እንተና ማን ነው አጥፎ ያየረ ሚኒስትሩ ሰር እና አዚፍ ውሃ ውስጥ አመን ባሉ ውስጥ ውሃ አለ ተሸክሟል አንድ ሲል አዳራሽ ድንኳኑ አንድ ይላል እላቸው ለምድ ደፋባቸው ሲያበረታታ ማለት ሁለት አረበ ድሁረፍ ይላል ሰውየው ተጨነቁ ሚኒስትሩ የሰውየ ላይ ላይ ሊደፋ ነው ወይ በዛ ላይ ለባበሱ በጣም ውርድ ነው ያው ምናቃቸው ከለር የሚወደዋሉ አይነቶች ከዛ ሶስት ለቀቁት ማለት ስለቀው አበባ ነው ውስጡ ያለ እንዴት አይነት ጩኸት እንደተጮኸ እንዴት እንደተነፈሰ አላለም ሲያወራ ከዛ በኋላ ነው ወደ ሬዲዮ የተጠራ ነው ወደ ኢትዮጵያ ሬዲዮ አብይ ዘርጋ በሱ ለምን መጡ ነው ወደዚህ እና እንትናቱን በሚል ነው ወደዛ ወደዛ መንገዱ በጣም ከዛ በኋላም ከዛ ማለት በድሉ ግራኝ ነው እሱ ጋር ተሰራና በኋላ ትሩፋት በቴሌቪዥን ይሰራለች ትሩፋት ገብረየስ ሽበት ታቃታለች እና ትሩፋት ይሰራልሽ ተሰራ ማለት ነው በቴሌቪዥን ቀር አስቀረጸች ራስዎ ምን ተነስቀረጸች እና ነው ማረሳት በጣም ሞዳት ሆነት ትርፋት ምትነግርህ ነገር ሁሉ ይገርም ነበር በግል ሁሉ ቡና እየጋበዘች ሁሉ ታወራይ ነበር ኦኬ እና ብራለችኝ አንተ በጣም ትልቅ መድረክ ላይ እጠብቃለሁ ነገር ግን ቲያትር ሲመረቅ እንድትጠራኝ ማለትኝ እሺ ብዬ ቲያትራችን ሲመረቅ ግን ተዛለኝ ይሄ ያለችው ነገር ዳንኪራው እንደምናምን ስቴጅ ሲመጡ ምናምን እና በድሉ ግራኙ በቴሌቪዥን ተላልፎ ነበር ሌሎችም ፕሌዎች ነበሩ የሚተላለፉ የዚህ የቤተሰብ የፋሚሊ ፕላኒንግ ሬዲዮ ላይ ምናምን የቅድም እንግዲህ ያወራ ነው አለ ካስረስ ከሄዳችሁ ወደ ሃይ ስኩል ቲያትር መታቀርቡት ተሳዳጅ ቲያትር ሰዎች በላይ ልትለው ትችላለ በዛ ጊዜ ነበረው ስደተኞች እሺ ከዛ ቲያትር ቤት በወጉ ደግሞ ቲያትር ይዛችሁ መታቀርቡ ሰዎች ሆናችሁ በምን አጋጣሚ ነው የተፈጠረው እንዴት ወደዛ ተሸጋገራችሁ ቲያትር ቤት የገባ ነው በኢትዮጵያ ቤተሰብ ላይ ከዳንኪራው ጀርባን ሰራን እሺ እና ከዳንኪራው ጀርባን ሰርተን ያሳየን ነው ለትምህርት ቤቶች ያሳየን ነው እሺ ዞርን በኋላ ይሄን ቲያትር ትንሽ እንትን ብለ ነው ለምን ቲያትር ቤት አናሳየውም እሺ አልና ትንሽ ተስተካከለ ምናምን ዳይሬክቲንጉንም ምኑንም በደንብ አሪፍ አደረግንና ገምግሙልና መገምገም ነበረበት ይዛን ጊዜ አይ ቲንክ አሁንም ገመገበን ይመስል እና ባለሙያዎች መጡ ስማቸው መጥራት አልፈልግም በጣም ትንሽ ቅር ያሰኙን ባለሙያዎች ስለነበሩ እሺ መጡ ካሳንቺስ ላይ ነበር ትሬኒንግ ሴንተራችን ወይምሴ ወክማ እንትኑን ወጣቶች ካውንስሊንግ ወስዶታልና መጡና አዩ ከባለ ሚኒስትር ነው የመጡት አዩ ቲያትር እና ውጤት እንሰጣቸዋለን ኔክስት ዊክ ምናምን አሉ በጉጉት እንጠብቃለን በቃ በጉጉት ቲያትር ቤት እነሱ ካልፈቀዱ አይገባም የእነሱ ፈቃድ ያስፈልጋል አዎ ከዛ ውጤታቸው ደርሷል ተባልን እኔና ሰለሞን እኔ ነው በምን አይነት ኢነርጂ እንደሄድን በምን አይነት በክንፍ እንደሄድ ነው እሺ ያ ሲት የባህል ሚኒስትርን ደረጃ ሰከንድ ወተን የጣውላውን ደረጃ አቋል አይ ነው አሁን ሴራሚክ ሆነ አይ አይመስለኝ ምናሱ እንዴ ከዛ ገባ ስንገባ ያ ስሙን አንጠራው ማለት ነው አላው እሺ ይገርማል ቲያትራቸው ለቲያትር ቤት አይመጥን ሞድቃቸዋል አለ አናትህም በትል ተመት በክትክት ታጣምን በቃ እንትን ብለ በቃ ከዛ እሺ እንትናችንን ነገርን ድክመታችን እና አርመን እንትን እኔ እናንተን ድክመት ለመናገር አይደለም እዚህ የተቀመጥኩታል እና ምንም አትነግረንም አሁ ያላቸው ወድቃቸዋል ወተን ደረጃው ላይ ነው እዚያ ስጤ ስጤ እሱ ላይ ነው ቁጭ ያለ እንደዚህ ብለን በቃ ምን የት እንሄዳለን በጣም ተስፋ ቆረጥ ከዛ በኋላ ማዘጋጃ ቤት ከባል ሚኒስትር እንትን ስለሚል ውጭ ነው መሰለኝ በአዲስ አበባ መስተዳድር ስለሆነ አዲስ አበባ መስተዳድር ስለሆነ ማዘጋጃ ቤት ነው ሰደዋል ማዘጋጃ ቤት ደግሞ የዛን ጊዜ በእንትን ነበር የሚመራ ገና የእንትኑ ጊዜ ስለሆነ በኮሚቴ ጊዜ ግን ለውጡ ጊዜ ነው ተሰበሰቡና አዩት በጣም አሪፍ ነው ይሄማ መቅረብ አለበት
አላመንም። በጣም አለ እነ ስዩም ተፈራ እነ ይልማ እነ ፋንቱም አድርገው ምናምን ነበሩ። ይቀርበ ተባለ። ቀን ተሰጠን፣ አርብ ቀን ተሰጠን፣ አርብ ቀን ተሰጠን። እናቴ ከዛ በኋላ ያዝና አብዬ ዘርጋው እዛ እየተሰራ እዚህ ቲያትሩን እየሰራ ነው። እና አርብ ቀን ተሰጠን ምናምን ለሱ የሚሆን መድረክ ተሰራ እና ገባን። ስንገባ እንትን ሆነብን። ሰው ብዙ አይመጣም፣ ይመጣል ግን ብዙ እንትን አይደለም። ለምንድን ነው? ማስታወቂያ የለንም ነበር። በኋላ ማስታወቂያ ስሩ ሲባል ማስታወቂያ በምን ከየት ይምጣ ማስታወቂያ? ቴሌቪዥን የዛን ጊዜ 200 ምናምን ብር ነው በደቂቃ የሚከፈለው። አሁን አንድ ዜሮ ጨምሮ 20 ምናምን ሺህ ብር ነው። እሺ 200 ምናምን ብር ነው። 200 ምናምን ብሩ እንደምንም ሊሟላ ይችላል። ነገር ግን ፕሮዳክሽን መስሪያው 1500 ብር ከየት ይምጣ? ይሄ 1500 ብር ምን ይሻላል ተባለ። እና በወቅቱ ቲያትር ቤቱ የኮሚቴውን ሊድስ አሁንም እንደዚሁ ስምን ማንጠራው ሰው ማላ ነበር። ከአሁን በኋላ ሶስት መድረክ ነው ያላችሁ፣ በትክክል ፕሮሞት አላደርጋችሁም በሚል ነው። ሰው የለም፣ ሰው ስለሌለ ከእንትን በታች ስለሆነ ከአሁን በኋላ በቃ ሶስት መድረክ ሰርታችሁ ትወጣላችሁ። እሺ ደነገጠን በጣም። ይሻላል አለን፣ ያንን መስራት እንዳለብን አመን። ከዛ ኢትዮጵያ ቤተሰብ መምሪያ ነው እንግዲህ እንትናችን። ሀብታም እኮ የኪነ ጥበብ እንትን ቡድን ነው፣ የምንድን ነው የቲያትር ቡድን። የዛን ጊዜ አበል እየተከፈለ በራሱ መኪና የሚንቀሳቀስ ምና መኪና ሁሉ አለን። ለዚሁ ለራሱ ለቲያትሩ ማለት ነው። እሺ ተነስተን እንትን አለ። ስራ አስኪያጁ ልንጠይቅ ስንሄድ ለስብሰባ ናዝሬት ሄዷል። 1500 ብር ቢግ ዲል ነው የዛን ጊዜ እንዳትረሳ። እንደቀላል ፋይናሌ የድርብ የእህቷ ባል እሱ ሰጠን። አይቀርም የእህቷ ባል ራሱ ድርብ እንግዲህ ድርብን አወካት ማፋነ ኦፍኮርስ እሷ አሁን እረኛ ላይ ያለችው የእሷ የእህቷ ባል አይቶ ሰጠን። ይህንን ድርብ ነግራላችሁ ነው ወይስ እና ማን ይነግራል? ድርብ ነግራል። አልቀሳ እሷ ራሷ እኮ ትጓጓለች እኮ እንትን እሷም ቲያትሩ ላይ ያለች የኔ ባለቤት ሆና ማማፈል ሶስት ሳምንት ነው የቀረች ተብላለች። በቃ ሶስት ሳምንት አርባ አርብ ሰርታችሁ ጨርቄ ማቄን ዛ ጥሉጡ ተብለን ፋይናሊ ሰራን። ማስታወቂያውን ሰራን። ሐሙስ ተለቀቀ። ያው የኛ እንትናችን እንትን አይደለ ለአርብ ሐሙስ ካልተለቀቀ ሮብ ከለቀቀው ይረሰዋል ይረሰዋል። አሁንም እንደሱ ነው የሚለው። ምሽት ላይ ሐሙስ ምሽት ላይ ማስታወቂያውን ደግሞ ከምን ጋር እየያዝ ነው እኔ ነኝ እንትን ያልያዘጋጀው። ከዛ እዛ ካሉት አብዬ ዘርጋው ጋር እዛ ኮያቸዋል ሰውየውን ይሰማቸዋል። እዛ ካሉት ጋር እየያዝንና በቃ ድምፃቸው እንትናቸው ምናምን አክቲንጉን አሪፍ አሪፍ ያው ብራንዲንጉን ተጠቀምኩ። ኦፍኮርስ ተጠም ከዛ እሱ ተለቀቀ። ማታ ሐሙስ ስንሄድ ማዘጋጃ ቤት ኦልሞስት አይ ዶንት ኖ መቶ ሰው ይሁን ምናምን የጎደለው አዳራሹ ላይ ግጥም አለ። ማመን አትችልም። ከዛ በቃ ተደስተን ፐርፎርም አረግን። እነሱ ካሰቡት በላይ ከግማሽ በላይ ከመስፈርታቸው በላይ ከመስፈርታቸው በላይ በጣ ሰው ድብልቅልቅ ወጣ። ህዝቡ አለ። ሄደ። እንደገና ደግሞ 200 ምናምን ብር ከፈልን ለኔክስት ማስታወቂያ። ለእሱ ስንከፍል ሁለት ነው የቀረችን፣ አንዷን ተጠቀም። ሁለተኛው ላይ አዳራሽ ጠቅ ብሎ ሰው ተመለሰ። በአንድ ማስታወቂያ ጉዳይ ነው መሆኑ ገባኝ። ያው ግን ቅድም ያልከው ነገር እኮ ወርድ ኦፍ ማውዙም አንድ ደግሞ ሰው ሲወጣ ምናምን ግጥም ብሎ በቃ ደነግጥን እኛ። እንትን ታያለህ ሰው በመጋረጃ እንደ እንትን ሲመጣ ታያለህ። ሰራን ምናምን ማመን አችልም። በቃ የነበረውን በቃ ኢምፕሮቫይዝ ሁሉ የምታደርገው ነገር አለ ትንሽ በደስታ። አዎ ከዛ ሶስተኛው ላይ እኛ ስንመጣ ስንት ሰዓት ነው? 10 ሰዓት ነው ብለው የሚጀምረው። እኛ ወደ 8 ሰዓት ምናምን አካባቢ ነው እዛ የምንመጣው። ዳይሬክተሩ ነው እኔ መድረክ ማየት አለ። ያው ቀደም ቤት በኩል እንለፍ፣ ሰው ቤት በኩል እንለፍ። ማዘጋጃ ቤት ተጠረቀልቋል። አስተዳደሩ ሁሉ እየጠየቀ ምንድን ነው ያለው እየተባለ ምን ተፈጥሮ ነው እንደዚህ አይነት ህዝብ ግጥ የተመለሰው? ከገባው ሰው ይበልጣል። የገባው ተው እንትን ላይ ሁሉ ተቀምጦ በቃ ዞር በሉ ሰራ። መቼም እንዲህ ሆነን ብለን ኮሚቴ ስም ለማልጠራው ሰው
ሄድን። ያው እንግዲህ እንደዚህ ነበር የተባለው እንደዚህ ነው ማለት አይ አይ በቃ ወጥቶ ተብሏል ተወጣላችሁ እንዴ አስደንጋጭ አይደለም በጣም አስደነገጥከኝ እኔን ራሱ አዎ በቃ አይ ወጥቶ ተብላችኋል ጨርሳችኋል ሶስት መድረክ ነው እንዴ መድረኩ እኮ እንደዚህ እንደዚህ ስለሆነ እኮ ነው እንደዚህ ሆኖ በዚህ ገብቶ ሲወጡ ብዙ ነገር አለን አይ በቃ ከዛ ኮሚቴው ጋር ሄደን አቤቱታ ምንድነው እንደዚህ ስንል አቅላላ እነሱ ደሞ አበዱ ኦቴሎ እና ቴድሮስ ላይ ያገኘነው ነው ዶንት በአርብ ቀን ያመጡ ሰዎች እንዴት ይወጣሉ ብሎ ኮሚቴው ደሞ አበደ ተጽኖ አረገ ዛኛው እሺ ሰሙን ማንጠራው ሰማይ ጠረል እሺ ከዛ በቃ ይቀጥሉ ሰው ውሳኔ ተወሰነላችሁ አዎ እንደ ሞላ ነው ምክንያቱም ክፍለ ሀገር ያለው ህዝብ ለምንድን ነው እኛ ጋር የማይመጡት ያለ ሚገርም ጎርፍ ጥያቄ ነው የምጠይቀው አዳራሹ እንደ ሞላ ሳይቀንስ ነው 19 ወር ሰርተን ከዛ በኋላ ወደ ክፍለ ሀገር ክፍለ ሀገር ስንል ሌላ ታሪክ ተፈጠረ ኦሬዲ ዝናው አለ ማይ ጉድነስ እዛ በቃ ዝናው አለ ብዙ ጊዜ አወራዋለሁ እኔ ማረሰው አጋጣሚ ስለሆነ አራስ ልጅ ቢላ ከሰራ አርጋ መጋኛ ምናምን ተልከስካሽው ነገር አርጋ እንደዚህ ቆመች ሲታል ምንድናት ያቺ ኮፍያ መነጽር ምናምን አርገን ነው እንደዚህ እንትን የምንለው ማስክ ቢኖር ጥሩ ነበር እዛ ጊዜ የለም እና ምንድናት ሰልፉ ሰልፍ አይደለም አዋሳ ላይ ነው በቃ ይተራመሳል ሰው አብይ ዘርጋው ከተማቹ ገብተዋል የተባለ ነው የሚከሰቀሰው ከዳንክራው ጀርባ ላይ ቆስ ማቸው ሌላ ነው ሰው ይገባኛል ነው ሌላ ካራክተር ነው ሌላ ነው አው ግን እኛ አብይ ዘርጋው ቤተሰቦች ነው እንትናችን እሺ እና ምንድናት ምናምን ስለ ቲያትሩ በኋላ ጠራዋት መጥ ምንድነው ምናምን አልኳት እንት እንዳትል ተጠንቀቀሽ እንዳታቀህ ሰራይት ነኝ ነኝ ብላ ልጇ ልትለች ዳብየ ዘርጋው ማከተማ የመጣው ሳቸውን ሳለብ የገና ኮልድ አራት ቀን ነው መስከኔ ነው ሻስከባት በነጻ ምናምን ከባች መጨረሻ ላይ ነው እኔ መሆኔን ያወቀችው ሁሉ እንደሱ ነው የመጣው ሽማግሌ ወጣት ምናምን በደምብ ድፍን ኢትዮጵያ ኤርትራ አይደለም ኦኬ የት ነው አንድ ደግሞ ጅቡቲ ነው ያለ ያለ በደም ዞራቸዋል ፍተኛ ደረጃው እኛም እንትን ነው ባለጸጋ ነገር ገንዘብ ያዛችሁ ገንዘብ ማገኘን ደግሞ ገንዘቡ ነው በቃ ቲያትሩን ሰርተናል የቤተሰብ መምሪያ ወሰዱ ታጠይለባችሁ መኪና የራሳችን ነው የመሰረት አይ የማዘጋጀው ገቢ ለቤተሰብ መምሪያ ነበር እንዴ አለኛ ነው እንጂ እኮ እሺ ያኛው እንትኑ እንዲተላለፍለት ነው የሚፈልገው ጀነሬሽን ጋፕ ላይ የተሰራ ፕሌይ ነውና እሱ እንዲተላለፍ ነው እንጂ እንደሱ እንደገናኛ ሰብስብ እንደማለት ነው እሱ ላይ ነካከለና የሚልናቆኛ ሶ ባይታችሁ ማታቆቱን ብር ነው እንዴ በቃ መንዘር ምናምን ዝምክናው ለዛት ካልደል ያንሽ ሜዳ ፍራሽ ሜዳ ላይ ነው መኪና ይገዛል ፍራሽ ሜዳን ሰንሰር በነገራችን ላይ ሰሪሽ እዚ ላይ ቆም ላርገና የ አንተና ሰለሞን ብዙ ስራዎችን አብራችሁ ሰርታችኋል እና ቲያትርም ላይ ሬዲዮም ላይ ቅድሙን ሸምጋይን ጨምሮ ማለት ነው በዝግጅትና በድርሰት የትኛውን ስራ ማን እንደሰራው እኔን ጨምሮ ለማወቅ ይቸግረናል አለ አይደለ የ ቲያትሮቹ ይነሳሉ የሰራዊት ድርሰት ይመስለኛል እንላለን የሰለሞን አለሙ ዝግጅት ይመስለኛል እንላለን በዚህ አጋጣሚ በተለይ የሚታወቁትን ቲያትሮችና ሸምጋይም ጨምሮ ከኤፒሶዶቹ ጋር በድርሰትና በዝግጅት ክሬዲቶቹን ነገርን እስኪ ይሄ ነገር የብዙ ሰዎች ጥያቄ ነው ባይዘው ምክንያቱም እኔና ሰለሞንን እንደ መንታ ስለሚያዩን ለምሳሌ አሁን ፒያሳ ላይ ብዙ ጊዜ ፒያሳ ነበር ማከላይ ማዘጋጃ ጣቢያችን ማዘጋጃ ቤት ስለሆነ ሁለቱንም ፕሌይ የሰራ ነው የፒያሳ ልጆች ነው መጀመሪያ መርካቶ ነው ፒያሳ ምናምን ሱንቶ እና ሰለሞንን ካዩት እንደዚህ ይላሉ ሰራይ ተብቋል ብቻውን አያዩት የታለ ነው የሚባል እኔንም ካዩኝ ልክ እንደዛው ሰለሞንስ እንደዚህ ስለሆነ ስራችንም አንድ አይነት ነገር ይመስላል ግን ትክክለኛው ነገር ብዙ ፕሌዮች አሉ ዋናዎቹ ነው አሁን ከዳንኪራው ጀርባ የሰለሞን አለሙ ጽሑፍ ነው እሺ ዝግጅት የኔ ነው ኦኬ ደራሲ ሰለሞን ነው አዘጋጅ ሰራዊት ነው እሺ ተዋናይ ምናምን እንዳለው እሺ ፍራሽ ሜዳም ሰለሞን አለሙ ነው ደራሲ ሰራዊት አዘጋጅ ነው እሺ በድሉ ግራኙ ደራሲ ሰራዊት ነው አዘጋጅ ሰለሞን ነው እሺ ይገርማል እሺ ሌላ በቲቪ ምን ሰራቸው ብዙ አሉ
እነሱ በጣም ብዙ ስለሆኑ ይቅሩ። ከዛ ውጪ የከርቸሉ ዘፋኝ የሚል ፕሌይ አለ። እሱ ደራሲ እኔ ነኝ። አዘጋጅ ነፍሱ የሚያለው በኃይሉ መንገሻ ነው። እና እንደሱ ናቸው። አብይ ዘርጋው የሰለሞን አለሙ ድርሰት ነው። እኔ አዘጋጅ እንዳዘጋጅ ያኔ እንደዚህ ግልጽ ያለ አንክሪት ነበር። ግልጽ ያለ አይደለም ግን ያው ግን ኤፒሶዶች ለምሳሌ ቅድም የጠቀስከውን ይቀጥል ሲባል የጻፍኩን ጨምሮ አልፎ አልፎ የጻፍካቸው ኤፒሶዶች አሉ። ምን መሰለ አጻጻፋችን ልጅ ይሆናል መሰለ ያኛው ቀጥታ ክፍል 5ን ኦር ክፍል 6ን እርግጠኛ ስላልሆንኩ እሺ እሱን ጀመር በዛ ቀጠለ ሰለሞን አንድ አይነት ስለሆነ እንትናችን ያጻጻፍ ነገራችን ዘይቤያችን ይቀየር እንደሆነ እንጂ ሐሳብ ላይ ብዙ ችግር የለብንም። ምን ነበር መሰለስ እናረጋግ ነበር በተለይ ሸምጋይ ክፍል 1ን 39ን ሳምንት እሺ እሱን ስንሰራ ሐሙስ ነው ቀረጻው። ሐሙስ ተቀርጸን ስንወጣ የተቀረጸውን ትንሽ እናያዋለን ትንሽ ቫልዩ እናረጋለን ትንሽ እንደነበር ምን ከዛ ስለሱ አይደለም ብዙ እናስበው ስለሚቀጥለው ክፍል ነው የሚቀጥለው ላይ አሁን እንዴት እናርጋችሁን ዲስከስ እናረጋለን። ቡና እየጠጣን ፒያሳዛው ከአርበኞች አይደለ እንትን አማን ጥሩስ እዛ ተቀርጸን ወተን ቬሮኒካ ሻምሮክ ምናምን ባሉ ቤቶች ነበር አይደል አሁን እዛ ነው ብዙ ጊዜ ምን ተጣውና ቡናችንን ተጠጣን እናወራለን። ከስቱዲዮ እንደወጣን እናወራና አንዳንዴ አሪፍ ነገሮች ይመጣል። አሁን ለምን እንደዚህ ሆኖ እንደዚህ ምናምን ምናምን ከሳቸው ባህሪ አብይ ዘርጋው ከማማፋኔ ከሁሉም ያው ካራክተሮቻቸው ስለምናቃቸው ከዛ ሰለሞን በቀል ይሄድ ይላል። አንዳንዴ ደግሞ ቢል ይሄን አንን ተዋልን ሙሉ ቀኑን እዛው እንውላለን። አለበለዚያ እንዲህ የሆነ ነው የሚጻፈው። ጽሑፉ ግን የሰለሞን አለው። ገባኝ። የጽሑፍ ድርሰት ሰለሞን አለው ግን ታወራለህ አላለ የሰራው ነገር ታወራለህ። ገባኝ። አንተ ምክክሮች ነው ድርሰት ግን ምንም ጥያቄና መልስ የሌለው ደራሲ ሰለሞን አለው። ሁሉም ክፍሎች ላይ ሲጠቀስ ድርሰት ሰለሞን አለሙ እየተባለ ነበር ያለፈው። አሃ ደራሲ ሰለሞን አለሙ የተጫወቱልን ሰራዊት ፍቅሬ እንደ አብይ ዘርጋው ድርብ ወርቅ ሰይፉ እንደ ማፋኔ ፍሬህይወት መለሰ እንደ ጽጌ እየተባለ ነው። አዎ ሁሉም ኤፒሶድ ላይ ኦኬ በቃ ይሄ ለኔ መለስ ብሎ ለሚያየውም ሰው እነዚህ ለብዙ ሰው አዎ የሆነ ተገቢ ዳታ ቤዞች እስኪኖሩን ድረስ ይሄ ነገር ያሳስበኛል። በተለይ 80ዎቹ 70ዎቹ ከዛም በፊት ደግሞ የተሰሩትን አሁንም እየተሰሩ ያሉት ላይ በጣም የተደራጀ ምናቀው የክሬዲት ዳታቤዝ ስለሌለን ማለት ነው። የለንም። አዎ በዛ ጊዜ እንቅስቃሴ ውስጥ ማሪ ስቶፕስ በተለይ ደግሞ አንድ ግለሰብ እንዳገዙና በደንብ ደግሞ የወዱም ያደንቁም እንደነበር አቃለሁ። በዚያ አጋጣሚ እገዛቸውን ምታነሳልኝ ማሪ ስቶፕስ እንዴት መሰለ ከማሪ ስቶፕስ ጋር የተገናኘው? እሺ 72 ክፍል ሐሙስ ሐሙስ ሰርተናል። በህይወት ዙሪያ የሚል ፕሮግራም ላይ የቤተሰብ መምሪያ ነው የማሪ ስቶፕስ የቤተሰብ መምሪያ ነው። እሺ እና እሱ በጣም ኢንተረስቲንግ ነገር አለ ልንገር። እሺ እሱ ላይ ሰራ ነው እንዴት መሰለ ሐሙስ ሐሙስ በህይወት ዙሪያ የሚል ፕሮግራም ነበረ። እሺ ሰሎሜ እሺ እንትና የሚያቀርቡት በጣም ደስ የሚል ፕሮግራም ጧት ጧት ላይ እሺ ኢትዮጵያ ሬዲዮ ላይ እና እዛ ላይ እሱን እንሰማዋለን ፕሮግራሙን እናቀዋለን። እና የፋሚሊ ፕላኒንግ ተች ያለው ነገር ነው ስለ ቤተሰብ ስለ ማህበራዊ ጉዳይ ምናምን ነው የሚያነሳው። እና እኔና ሰለሞን ከዳንኪራው ጀርባን እየሰራን ገንዘብ ይከፈለናል። የሚከፈለን ገንዘብ ብዙ ነው። የአዘጋጅ የደራሲ ምናምን እሱ እንደምረን አንድ ላይ ነው የተለይ ከሌ የሚባል ነገር የለም። አትካፈሉት አላችሁ? አዎ እንደዛ ነው። እና እየሄድን በየ15 ቀኑ ነው ክፍያው የማዘጋጃ ቤቱ ክፍያ ቼክ ይሰጠናል። ብዙ ብር ነው 11260 ብር ከ80 ሳንቲም ምናምን 6511 ብር እና ይሄድን ከንግድ ባንክ ነው የምናወጣው። ፒያሳ ጋር ኤልፓ ጋር ያለው በማን ስም ነው የሚጻፈው? የኔም በእኔ የሰለሞን በሰለሞን ለሁለታችን ነው። ያዘጋጅና የድርሰት አይተሆነ እሱን ይሄድን እናወጣለን። እና እዛ ውስጥ ደረጀ የሚባል ሰው ነበረ። ደረጀ የሚባል ሰው ሁሌ ያይናል። ጓደኛችን ነው። ባንክ ውስጥ ነው የሚሰራው። ሁሉ ጊዜ በየ15 ቀኑ ይወሰድን ማለት ሰው ይጠብቀናል። ፒያሳ ላይ በስፋት ይጠብቀናል። ከዛኛ ንጉስ ነን። በቃ ፒያሳ ላይ በቃ አቶ ያውታቀዋል እንዴት እንደምንሆን የብዙ ሰው እንትንን በቃ እኛ ሲተቀበልለት ፈሽታ ቦስ እሱ ያያል። አሃ ይሄ ሰዎች ብለው እየባከኑ ይልና አንድ ቀን ፎቶግራፍ ጠየቀን።
ماشي يا من ماله جورد فوتوغراف ساريش فوتوغراف ستر واليت نبر تشارلي شي اللي بعلى مستعطى ستر ولتر ولتر وسدبن ماشي كذا بميقدر قن تشيكاتشن اللي زي منامن سنن فرموا على تشيكول ايه كليرك انه يبان كليرك انه يني ميارغو كليرك انه ماشي لا ጓደኛችን ነኛ ደረይ ይባላል አሁን ትልቅ ሰው በቀለም አግኝቻለሁ እንዴ እሺ እና ጻፈን ፈረምና ሰጠን ከዛ ማለት ሌላ ነገር አስፈረመናል እናም ከተለመደው ውጪ እና ዛሬ ደግሞ ምንድነው ብለን ፈራረም ምን አለ ምናም መጨረሻ ላይ ምን ቢያረገን ጥሩ እንደዚህ ያሳየን ሁለት ቡክ ምንድነው አለው ፎቶአችን አለ ምናምን የባንክ ቡክ ከፍቶልናል ዴ እሺ ጥሩ ነው በቃ ሂዱ እንዴ እኛ እኮ ተቀበልን ንንበር ይበተን ነው በቃ አስቀምጨዋለሁ ፍራንኩ ስለሚያቀኛን ጉዳይ ደምሮ አከፍ ዘነዛ ከቶ አስፈርሙናል ሁሉ ነገር ሰተናል ሂዱ አለ አረ ደረይ እንደዚህ እንዴ ሂዱ እንጂ አለ ለመቆጣት ስንፈልግ የፋይናንስ እንትን ነው ሴኩሪቲ አውዛ አየር መንገድ ባንክ ምናምን ቲቪ ስቴሽን ምናምን መንጫጫት ምን እንደሚያስከትል ታቃለ እዚህ ጋር እና እዚህ ጋር ተይዘን ሴኩሪቲ እንትን እንዳልጠራ አውጡ ወለ እንዴ ደሬ እንዴት የላችሁ ምንም ደሞ ምንም ያችሁ ምናምን ወይ ሁለት ብር ነው ቢሳችሁ ውስጥ ያለው እኛ ስንት ሺህ ብር ተቀበለን እኮ በቃ እንትን ልንሆን ነው እሺ እንት ቢላ ሁሉ ድምጽ ይሰማል ይሳል ከዛ የላችሁ ማለትና 200 ብር ነው 300 ብር ሰጠ እንደሻይ በቃ ሄዱ በቃ ከራሱ ላይ ሄዱ እዛችሁ ተስፋ ቆርጠን እንደ በጣም በቃ ምን መኖራችን እዛ የሚጣብቀን ሰው ሁሉ ውሃ ተደፋበት ለ በስማ በቃ እንዲያረገድ ምናም በኋላ 15 ቀን እንደገና ደግሞ ቼክ ወሰደ እሱ ጋር ነው ይዘን ምን ሄደው ማዘጋጃ ቤት ዘና ያለው አካውንት አሃ ስንሄድ ስክክ ብለን ሄድን ምን ያረጋል ደግሞ ምን ያረጋል ዛሬ እንኳን እንት ከዛ ሄድንና ደሬ ያው እንትን የሰለሞንም አክስትን ሻማማሩቻው እኔም ጋዛ ማዘር ሆነ እንዴ በቃ ጻጉራና ይሆን ነገር አው ይላል እሱ ማብሮ ዛሬ ማውና ነገር እንትን ያረጋል ስን ይለክልናል ዝም አለ ሄዱ ጨርሻለሁ አለ እንዴ አረ ደረጀ እንዴ ምን ነው ሄዱ ተስፋ ቆረጥን በቃ ከዚህ በኋላ እኛ ምን ሰው ነን ድምብለን ቆመን እንሄዳለን እንጂ ብለን በኋላ ምን እናርግስን ለምን አጫጭር ነገሮች እየሰራ ሰዓት አላችሁ እና ሰሎሜ እዛ እንትን ላይ ለምን በሬዲዮ እንደዚህ አይነት ነገር አንሰራ ይሄንን ደግሞ የፋሚሊ ፕላኒንግ ጉዳይ ስለሆነ የወጣቱ የምናሙ የተለቁም በዚህ ስለሆነ ለምን ቤተሰብ መምሪያ እንትን ያረጋል ቤተሰብ መምሪያ ወጪው ይቻላል አየሩን ኢትዮጵያ ሬዲዮ እንትን ይበላል ኢትዮጵያ ሬዲዮስ ነው ደስ ነው ያላችሁ በጣም አሳውቁ ምክንያቱም አው ናብይ ዘርጋ እንትን ምናምን እንደገና በዚህ መጡ በደስታ ነው ተቀበሉ እዛም ተፈቀደልን ለደራሲ 250 ብር ለአዘጋጅ እንደዚህ ለተዋናዮች ደግሞ እንደዚህ ጥሩ ጥሩ የሚባል በወቅቱ ምክንያቱም ስቴጅ ላይ ሰርተህ ሲከፈል ነበር ለትልልቆቹ አርቲስት 75 ብር ምናምን ይመስለኛል ለትልልቆቹ ከዛው ይችላል 25 ብር 15 ብር ነው የሚከፈለኛ ለሬዲዮ 75 ብር ይመስለኛል ለተዋናይ ለደራሲ 250 ለአዘጋጅ 150 ምናምን ነው ይሄ ግን ተፈቀደል በጀት ተያዘል ኢትዮጵያ ሬዲዮም ስቴክ ተፈቀደል እና ያው አሪፍ አሪፍ ፕሌዮች መጡ እንደውም አንዳንድ ትልልቅ ደራሲዎች መጡና እናንተ እንትን ትልቅ ሐሳብ ተቀጫላችሁ በ15 ደቂቃ ይሄን የሚያክል ሐሳብ ይዛችሁ በ15 ደቂቃ ተጨርሳለህ በጣም ምናምን ይያሉ እናደዱብናል እሺ እሱን እየሰራን ዝነኛ ሆነ እሱ በራሱ ደሞ ሌላ መስመር እኛም ደረጀንም ተውሉ በሳምንት በሳምንት እናቀርባለን ታስደላችሁ እሺ በሳምንት አለን ያኛውን ተው ነው እንደሰው ብር ጀመረ ደዛ በስንተኛው ቀን ነው ስናየው ሌላ ነገር ሆኗል የኛ ነው እንዲስከምትል ድረስ ቡካችን ስታየው ቡካችንን ስናየው ምክንያቱም የሁለታችን ተደምሮ ቢያንስ 10 ምናምን ሺህ ብር ይሆናል ኤቭሪ ሚሰጣችሁ ስለምን ስለሰደው እሱ አስብ እንግዲህ ለስንት ጊዜ ሲደመር እና ባለጸጋረ ግን እሱ እና እዛ ስንሰራ እቺን ላንሳ ግን ይባክ ይባክ አሁን ያልኩህ ወደ ቤተሰብ መምሪያ ወደ ሜሪሶፕ እና ሜሪሶፕ ላይ የሄድንበት ምክንያት ምንድነው ይሄ ኮንትራሴፕቲቭ ነገር ሲወስዱ በሱ ላይ አንድ ፕሌይ ይሰራል
እሺ ትክክለኛ ሜሪ ስቶፕ የሚሰራው ስራ ነው በቃ ይዛን ዘኛ እና ከሚያ ሜሪ ስቶፕንም አናቀው እሺ እንዳለ እንዲሁ ታለ ብሉ እንትናቸው ከዛው እጪ ብዙም እና ደወሉ በተሰማም ላይ እሺ ዛሬ ጧት በሬዶ እንዲህ አይነት ነገር ሰማን ይሄ እኮ የኛ ስራ ነው ልጆቹን እንፈልጋቸዋለን ተባልን ማለት እሺ ስቶፕ ሰለሞን እና እኔ ነን ያው ሊቀመርና ምክትል ሊቀመር ማናብርቶች ተነስተን ሜሪ ስቶፕ ቤት ነው ብለን አጠቀን በተደውሎ ተነገረን ሄደን ስንሄድ በጣም ጥሩ ስራ ላይ ሰራችሁት እና አመሰግናችኋለን እንደዚህ ነው እንደዚህ በጣም ደስ አላችሁ ከዛ እንደውቺም በቀደም የሰራችኋት ነገር በሱ አጀንዳ ላይ ለቴሌቪዥንና ለመድረክ ብትሰሩልን አሉን ማለት ነው ኦኬ እንሰራለን በጀታችሁን ምናምናችሁን ጽፋችሁ ሰራ መንገደኛዋ ሙሽራ የሚል ፕሌይ እኔ ጻፍኩኝ የፊልሙን እኔ ጻፍኩኝ እሺ የቲያትሩ ሰለሞን አለሙ ጻፈ ፍራሽ ሜዳ የሚል ለሶስት ወረዳዎች ነው የተሰራው ከፍተኛ 16 ፒያሳ ምናምን ለሶስት ወረዳዎች አንሽ ከፍተኛዎች ታይ ነው ከዛ ሰራን አሪፍ ፕሌይ ሰራን መንገደኛው ተሰራ አቴታይም ነው ሁለቱም እየተሰራው ወደ 25000 ብር በጀት ነው የተያዘለት ለፊልሙ ለመንገደኛው ሙሽራ አንድ ሰዓት ተኩል ነው ፈጅ ፊልም ነው በጣም ቆንጆ ፊልም ነበር እሺ እሱን ሰራ እኛም ፍራንክ አገኘን ጥሩ ክፍያው ጥሩ ነው ለትፍለ ከዛ ቲያትሩ ሲታይ በጣም አሪፍ ቲያትር ነው ለሶስት እንትን እየተሰራ ነው ለምንድን ነው ይሄንን ከፋር ግን እንትን ማናረገው ያኛውም ኤክስፒሪየንስ ነበር ዳንክራው ጀርባ እሺ ያ እና እናስመርቀው አይደለና በጀት ጠየቅን ማስመረቂያ ብለን ሪኮ ኪስ እንትን አደረሽ ጣሊያን ካልቸራል ኢንስቲትዩት ተፈቀደልን አደረሽው እሺ እዛ ሰው ጠራና ጌታቸው ታረቀኝ ነበር ይዛን ጊዜ ማዘጋጃ ቤት ስራ አስኪያጅ እሺ እሱንም ከቲያትር ቤትም ከብንም ጋብዘን ጣሊያን ስኩል አሳየን ማለት ተመረቀ ብለው ሲመረቅ ይሄ ቲያትር እኛ ጋር መግባት አለበት አለን ጌታቸው እንደዚህ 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 ይስተካከለና እኛ ጋር መግባት አለበት ምርቃቱ ላይ ነው ፕሮሚስ ያረ እሺ አባም ጋር ይስተካከሉ የሚያስተካክሉ ፍራሽ ሜዳ ማዘጋጃ ቤት መንገደኛው ሙሽራ አለምንም ኮሜንት በኢትዮጵያ ቴሌቪዥን 3 ጊዜ እንድትተላለፍ ተባለ እነሱ የፈለጉት እኮ ለሰው ለእንትን ማሳያ ነው በቪዲዮ ገባኛው ከዛ በኋላ በቃ ይገርማል እዛ ጋር ጥሩ ግንኙነት ፈጠርን በኋላ ሲአርዲ የሚባለው ክርስቲያን ሪሊፍ ዴቨሎፕመንት ብለናል እሱ በጀት ሰጠንና በየክፍለ ሀገሩ መታየት አለበት ተባለ ከማዘጋጃ ቤት ደግሞ ቆጣን በኋላ አመት ነው እናም አሳይተ የዛ ጊዜ ታዲያ ገንዘቡ እንዴት ይሆናል ገቢው ለራሳችሁ ሰዱት እናንተ ብቻ ይዞራችሁ አሳዩን ቲያትራ ያኔ እኔና ሰለሞን መኪና ከሰ ዋው ምን እናርክ የቡኮ ብር አለ የቡኮ ብር አለ የፍራሽ ሜዳል ብናመር በቃ ከዛ በኋላ ወደ ሀብት ጉዞ ቢባል ነገር በራሳችን ልክ ማለት ነው ሌላውን ተው አይ ነው ከማሪ ስቶፕስ ጋር ታዲያ ከማሪ ስቶፕስ ጋር መሪጃችን እንትናችን ነው ጋሽ ሰለሞን ቦንጋሴ ተሾመ ቦንጋሴ ተሾመ ቦንጋሴ ያው ምን ነበሩ ማሪ ስቶፕስ ውስጥ ፕሮጀክት ማኔጀር ነበሩ እሳቸው እሺ እሳቸው በጣም ፕሮጀክት ማኔጀር ናቸው በጣም አሪፍ ትልቅ ሰው ናቸው ከእናንተ ስራ ጋር ያገናኙዋችሁ ነው የሚኒስትሩ እንደውም በ በደርግ ጊዜ ትልቅ ጤና ጥበቃ ሚኒስትር ውስጥ እንትን የነበራቸው ሰው ናቸው ቦታ የነበራቸው ሰው ናቸው አሁን ሪታየር ስላደረጉ ማዘጋጃ ቤት ማን ነው ሜሪ ስቶፕስ ገብቷል ፕሮጀክት ማኔጀር ናቸው እሳቸው እሳቸው ጋር እንሄዳለን ምናመጣውን ነገር ሁሉ ባክብሮት የሚቀበሉ ሰውዬ ናቸው በጣም ለኛ ከፍተኛ አድናቆት አላቸው መጨረሻ ደስ የሚሉ ሰውዬ ናቸው አቶ ጌታቸው ደግሞ የሚባል የሜሪ ስቶፕ ዳይሬክተሩ ደግሞ አሉ። አንተ ነው የምንለው ጋሽ ጌታቸው። እሺ። እና ጋሽ ጌታቸው ደግሞ እኛ እንትን ነው። እሱ ወዳጅ አድናቂያችን ነው በቃ ይሄንን ሁሉ የሚፈንዱን ምናምኑ ምናምኑን የሚያመቻቹ እነሱ ናቸው እኛ ምንም እንዴት እንደሚሰራ እንትኑ የለንም ይዛን ጊዜ ብዙ እንትን አይደለም በቃ ፕሌዩን መስራት ነው ለኛ የሚታየልና እና አቶ ጌታቸው በጣም የሚገርም ሰው የቀጠሮን እንትንነት ያስተማረን እሱ በቃ ቀጠሮ ላይ ሲሪየስነት ውሽ በቃ 3 ሰዓት ቀጠሮን እንደ በፊቱ መስሎን እኛ ወደ 3 ተኩል አካባቢ በጣም ሪላክስ አድርገን እና ሰለሞን ምናምን ስንል ለምን ደብታችሁ አይ ቀጠሮ ነው ይሄ ምን ቀጠሮ
እንዴ ዛሬ እኮ ቀጥራችሁ ነበር እኮ መቼ 3 ሰዓት ላይ አሁን 3 ሰዓት ነው 3 ተኩል እና ምን ታደርጋለች ይውጡ ተባለ እንዴ 30 ደቂቃ ምን ችግር አለው ማለት ተናደድንና ገረመን የሰውየው እንትን ዋላ በሚከተለው ቀን ተቀጠረን 3 ሰዓት ላይ ተቀጠረን ዛሬ ቀደም ብለን ሄደ ቀደም ብለን ስንሄድ ምን ታረው አይቀጠሩ የምን ቀጠሩ 3 ሰዓት ነው ቀጠሮች እሻለን እዛው ውጭ ተጠበቀን ክሽ ስትል 3 ሰዓት ገባን ስንገባ ነጭ ወረቀት አዘጋጅቶ ሰራዊትና ሰለሞን ብሎ ከላይ ጽፎ ቁጭ ብሎ ይጠብቃል ዋው ያቺን ሰዓት 2 ደቂቃ ተጠብቆ ካልመጣ ቀዶ ነው የሚጠለው ዋው አሳየን ከዛ በኋላ ከሰዓት ማክበር እሱ ጋር እሱ ቢለምድብን ጥሩ ነበር አንዳንዴ ትንሽ አሁን እንትን ትንሽ አንድ ሰዓት አንድ ሻርፕ ሙሉ ቀን ምናል እና እሱ አለ እነሱ እነሱ በጣም ባለውለታዎቻችን ናቸው መንገደኛው ሙሽራ ወደ ሲኒማ የመራህ እሱ ነው የዝግጅት ነው ጽሁፍ ነው እሱ ነው ወደ ሲኒማ የመራኝ የምትለው መንገደኛው ሙሽራ እሱ አንዱ ነው ግን እንደሱ አይነት ብዙ ስራዎች በተሰማ መምሪያ ያለን ሰርተናል አሁን ድረስ በየክሊኒኩ የሚታዩ ፕሌዎች አሉ ረጃጅም ረጃጅም ልጆች ሆነ ያዘጋጃ ፊልሞች እየሰራ ለክሊኒክ ምክንያቱም መድረስ አንችልማ ቲያትር ይዘበየ ገባኛም ልደርስ ለማንችል በተሰማ መምሪያ ባለው ቻናል ተቀላላ ይላካል ቪዲዮ በቪኤችኤስ እየተቀረጸ እና እነሱ ናቸው ወደ ፊልም ውስጥ እንትን እንድትል ያረጉ ለመንገደኛው ሙሽራም ከነዛ ውስጥ አንዱ እንግዲህ ዳግማዊት ለኔ ዳግማዊት የሚመጣው እዚህ ጋር ዳግማዊትን ሳነሳ እንግዲህ በኔ በራሴ በሲኒማ ጉዞ ውስጥ ትልቅ ቦታ የሚሰጠው ፊልም ነው ይሄን አጋጣሚ ተጠቅሜ ደግሞ እሱንም መናገር ፈልጋለሁ ብዙዎቻችን ታላቅ ፊልም እያየን የቴሌቪዥን ድራማ እያየን የቪዲዮ ቤት ውስጥ ገብተን ፊልሞች የህንድም የአሜሪካን ፊልሞች እያየን ቆይተን ኢትዮጵያ ውስጥ በቪዲዮ ፊቸር ፊልም መስራት እንደምንችል ብዙ የኔን ኩዮች ያሳየኝ ፊልም ነው ዳግማዊት ሶ ለሱ ላመሰግን ፈልጋለሁ ብዙ ጊዜ ምን ያክል እንደምትሰማቸውና እንደምታቃቸው ባላቅም ከኔ ኩዮች ጋር ከኔ ዘመኖች ጋር ስለ ሲኒማ ስናወራ በትችትም ባድናቆትም ፊልሞች ሲነሱ ዳግማዊትን ሽንጤን ገትሬ የምከራከርለት ለኛ ሲኒማ ውስጥ መግባት ትልቅ ሚና እንዳለው አስባለሁ ሶ በዛ ምክንያት ይሄን እድል መጠቀም ፈልጋለሁ ግን እሱን ደሞ ሳነሳ አንተሱን ፊልም እንዴት ልትሰራ እንግዲህ ቲያትር እየሰራ ነበር ሬዲዮ ላይ እንያደረጋችሁ ነው ወደ ዳግማዊት ምን መራ ዳግማዊትን እየሰራ ነው ቲያትሮቹ ይሰራሉ አሉ እየሰራ ነውና የዛን ጊዜ እንትኖች ነበሩ አብርሃም ጸጋዬ የሚባል ልጅ አሁን አሜሪካን ሀገር ነው ያለው ቅድም አፍለኛው መጀመሪያ ላይ የነበረ ልጅና እሱ ይሰራል ፊልሞች የኮመርሻል ፊልሞች እሺ እና ነጻ ትውልድ የሚል ፊልም ታስተውሳለህ አዎ እንደገና ደግሞ ብዙ አዛ ከባቢ አሁን ነጻ ትውልድ በጣም የሚጠቀስ ነው አዎ እንደዚህ አይነት ፊልም እና ዳግማዊትን ለምን ፊልም አንሰራ መስለል ፊልም ለመስራት አቅም ይፈልግ ነበር ካሜራ ያው መጣ ካሜራ እና ፍሪዬ ያው መቼም የኛ አርቲስት ወንድሞች እና የትባሎች ናቸው የኛ እንትኖች ሪስክራፊዎች እሷ የሷ ወንድም እኔ እሰጣቸዋለሁ ስሩ አለን ከዛ ልትሰራ ፈለክ በጀት ጉያለህም እሺ ማለት ወደ 100 ምናምን ሺህ ብር እንደዚህ ይፈልጋል ተባለ በኋላ እሱን እሰጣቸዋለሁ ስሩ አለን ሚኪ ይባላል በጣም እንወደው ወዳጃችን ነው የፍሬ ወንድም ነው በታየው ታቋል አንተም ይመስለኛል እሺ እንትና እሱ ሰጠን ዳግማዊትን እንስራለን ዳግማዊት በቃ ሰራዊት ይሄድና ይጻፍ አልተጻፈም ፊልሙ አልተጻፈም እና ፊልሙ ይጻፍ ምናምን አለ አዜብ እኔ ድርብ ፕሮዲውሰርም አንድ ላይ ነን እኮ አሃ በጋራ ነው ፕሮዲውሰር በጋራ ነን አው እሺ ድርብ ፍሬ አዜብ አሉ እሺ ከዛኔ እና ይጻፍ በቃ ይሄድ እኔ ስጽፍ ብዙ ጊዜ ከከተማ ወጣትናልና እከንቱን ወጣክ በቃ ቁጭ ብለህ ጽፎና አዳማን ብዙ ጊዜ ወዳታ አዳማን ምን እንተነመለው አህ ሄድኩኝ ተሸኝቼ በውግ በማረግ እሺ ጽፈናት ብለህ ብሩ እንደተገኘ ታወቀ
አዎ ብሩ በቃ ምንም እንዳታስቡ ተባለ። ከሱ ላይ ዘን ነው ቆይ መንቀሳቀሻለሁ ሄጄ ወደ 5 ቀን ነው ቁጭ አልኩት። በፍጹም የሚያለኝና አንድ ቁጭ ብዬ በረንዳ ላይ እንትን መልበሰ ቁጫጭና ጉንዳን ምናምን እንደዚህ እንትን ሲሉ አያለሁኝ። እዛ ሲርመሰም የነሱን ታሪክ ጽፌ መጣሁ ዝም ብዬ ብር ተሰጥቶ ተሸኝተ ዝም ብያል በጣም ብለ እሺ አጠፋፍጪ ፋይናል እንድርብ ተሰብስበው ኮረብታማ የሚባል ሆቴል በቃ ጸጥ ያለ ቦታ ነው የሚነግረን ብለው እዛ ተቀጣጥረናል። ታሪክ ሁሉ ተነግራቸው ቻው ያ ቃል ይሰራ ተሰብስበው ቁጭ ብሏልና ወረቀቱን ገለጹ። አዜ ብንም ፍርጌን አንድ ቢሄንን ቢቢላቸው አልኩ። ሲኖፕሲስ ነገር መስሏቸዋል። ቁጫጭ ጉንዳን ምናምን እንደዚህ ብራበሮች ምንድን ነው አሉ። አም ሶሪ በቃ ይሄ ነው አንበሌኝ እንዴ እንዴት በቃ ይሁን በጣም እንትናልን። ከዛ በቃ በስጭት ሳቅ መጣ። ሰርሽ እዛ ሄደ ስትጫጭ አስቆይተን እንትን ብለህ ገንዘቡን አይደለም እንደሱ አይደለም እምቢ ሲል ነው እንደገና ታሰበበት። እዛው ላይ እዛ እያወራን አንዳንድ ሀሳቦች መጡ። እነሱ ምናምን ኦርጋናይዝ አደረግን። ድንገት ነው በቃ በዛ መካከል የሆኑ ሀሳቦችን እሱን ኦርጋናይዝ አድርጌ መስራት አለብኝ ብዬ እንደገና ሄድኩኝ። ድጋሚ ደግሞ ሄድኩ እንደገና ብጀት ተመድቦ እዛ ደግሞ አይተን ጽፌ መጣሁ ማለት ነው። ዋው ቆይ እዚህ ጋር ቀል ጨምራ እንደት ነገር ይንፈልገው መሰለኝ። እኔ ዳግማዊት ነኝ ያየሁት አዲስ ከተማ ትምህርት ቤት ለአዳራሽ ውስጥ እንደ ሲኒማ ሊታይ መጥቶ ነው። ስትልትሰሩ ስታስቡ እንዴት እናሳየዋለን ስክሪኒንጉን እንዴት እናደርጋለን ብላችሁ ነው? ገቢውንስ እንዴት እናገኛለን ብላችሁ ነው? በጊዜው አዲስ ከተማ ያየው ዝም ብሎ የሰፈር ሰዎች በ50 ሳንቲም እና በአንድ ብር አሳይተው ብራሳቸው እንጂ እሺ እኛ ፕሮዲውስ እናደርጋለን ቪዲዮውን ከዛ በኋላ እንትኑ ነው የምንሸጠው ማስተሩን ከዛ ሆነ በየቤት ነው በቪኤችኤስ የምታየው። እሺ እንደ አልበም እንደ ማውጣት ስለዚህ እናንተ ከዛ ምንም ብር አታገኙም ነበር? ከዚህ ከየሰፈሩ ከመታየው አይት የለም ከትምርት ቤት ስንካሰስ ነበር ምን ነው እንደው እኔ እንደውም አንድ ምን አቋም ነበር እና ምንድን ነው በቃ ተዋቸው። እኛ በጣም ከፍተኛ ደረጃ ኮን ታያለን ይመልከቱ ወጣቱ በ50 ሳንቲም በስሙኒም አሃ በየሲኒማ በየምንድን ነው ቪዲዮ ቤቶች ላይ ያሳዩ በቃ ይሄ ቢያንስ መታወቂያ ይሁን በኋላ ላይ ኮንትሮል እናደርግ እንችላለን። እሺ አሁን ግን ልትቆጣጠረ ይችላል። ሶ ዳግሞ ይተጻፈ። እሺ ተጻፈ መጣው በጣም አሪፍ ነው በቃ አሉ ተደሰቱ። ካስኳቸው ማለት ነው እኔ ልጅ ጉዳር ከመናውሽና ከዛ ማን ይሁን ካስት በጋራ ነው እናረጋው ምናምን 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 እናረጋግ መጨረሻ ላይ ዳግሞ ይተን መቅረጽ ጀመረ። እስጢፋኖስ ነበር የቀረጸው ከቪዲዮ እና ከንፈ አጭሩ እነሱ ናቸው የቀረጹት። እሱን ሰራ ያኔ ትልልቆችን ፊልሞች እነሱ ነበሩ የሚቀርጹት። ገደራ ሆቴል ተመረቀ ከፍተኛ ማዕረግ ስፖንሰሮች ቻለው 100 ሺህ ብሩ ቻለው። ግን ያየነውን መከራ እንዳጠቀ እሺ ባይ ዘ ወይ ዳግማዊት ላይ ያለው ዋናው ካራክተር ባለወርቅ ቤት ነው አይደለ? ትዝቃለህ? አዎ ያስታውሳል። ባለወርቅ ቤት ነው ባለወርቅ ቤት አልነበረም ሰውየው የሱፐርማርኬት ባለቤት ነበር ሲጻፍ። አዎ እሺ እና ጠየቅን ሱፐርማርኬት ለእንትን እንፈልጋለን ለቀረጻ ምናምን ስንለው ሰውየው ችግር የለም ቀረጹ አይደል ቦሌ አካባቢ ያው ስም አንሳት ስም አይጠረ ይነበለው እና ቀረጹ አለን። ሳምንት እኮ ይፈጃል ቀረጻው ያው ዛሬ 2 ሲም ትቀርጻለህ ነገ 3 ሲም ምናምን እያለ ማለት ነው። ከዛ ሄድን ገና እንትን እየዘረጋጋል ላይት ኬብል ምናምን ምናምን እየተዘረጋጋ ደወለ ስልክ እዛ ለሪሴፕሽን። እሺ ጨረሰዋል አላት። ዴ ልጅቷ መጣ ጨረሳችሁ አለች። ምኑን ገና እኮ ቶሎ ቶሎ በሉ በያቸው ከዛ በቃ መስራት እንደማትችል እዛ ጋር እርግጠኛ ነው። ማለት ሞከረን እንት ስንል ደንበኛ ደግሞ በየእንትኑ ላይ ምናምን ያው ሱፐርማርኬት ነው እንዴ ዘን ሰው ይመላለሰው እንዴት አርገነ እንትን እሱን መጨረሻ ላይ መኪናውን እየነደመት እንደጨረሳችሁም እንደ እስካሁን ድረስ ምናምን አለ። ገና እኮ አንድ ነገር አልተባለ ሰብስብና ቃውን በቃ ተተነው ይላል ተው ነው እናውጣ። ግራ ገባል ምን እንዴት አድርገለን ሰራ እንጂ ገና ሳምንት ይከዳል። ተስፋዬ አብሮኝ ይሰራ ነበር ተስፋዬ ገብርሃን። እሺ እሱ የፒያሳ ልጅ ነው ወርቅ ቤት አለ የሚያውቀው ላይን ወርቅ ቤት አቶ ፍሳ ይባላል። እሺ ከነ ባለቤቱ ትግስት ይባላል በጣም ጥሩ ሰዎች እና ለምን እነሱን አናነጋግራቸውም በዛው ነገር ያግዙናል።
ሄደን ጠየቅነው ሰውዬው እንደዚህ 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 ነውና ፊልም ልንሰራ ነው ስለዚህ ቤት ውስጥ እንትን ግን ቆልፉት ግድ የለም ወርቁን ምን አንድ አንድ ያው ለሰው ገብቶ ይደውላ እንትን እሺ ችግር የለው እና ደግሞ ያንተንም ስም ስለምናስገባ አንድ ነገር ታረግልናል 15,000 ብር ነው ምናምን ሰጣችኋለሁ ዋው ተስፍሽና እኔ እንዴት ነው ይሄ ነገር በቃ ይስጠን ተነገርን ወጫችን እንቻለን ማለት ላይን ወርክ ቤት እየተመላለስን እነሱ ውጪ ቆማሉ እኛ ስንቀረጸው ያን ሁሉ ነገር ተተው ዋው ግሪያስ ጋዜ እንትን ኦፍ ኮርስ ዛን ጊዜ ግራቡ 100 ብር ነው ግን ቢሆንም ውጪ ቆማል አሁን ስንት ነው 4000 ብር አረ አሁን ካየው ነው እና እንደውም እቺ የጋብቻ ቀለበቴን ከዛ ነው የገዛሁት አረ ቀንሶልኛል ወደ 80 ብር ነው ምናምን ያ ካባው ማለት የገዛሁት አው እዛ ሰሞን ነው እንትን ፋይናሊ እዛ ሆነ እንትን የሱፐር ማርኬቱ ታሪክ የሰውዬው ያ ሰውዬ አቶ ተኮላ የሚባለው ሰውዬ ተኮላ እሱ የወርቅ ቤት ባለቤት ሆነ በድንገት ታሪኩ ተቀየረ ታሪኩ ላይ ብዙ አያዛባም አዎ ብዙ አያዛባም አንድ ባለሀብት ነገር ነው ግን ቶታሊ ነው እንትና የሆነ ቦታ ስትጠይቅ ችግር ነው ቤት ጠይቀን እኔ እናደርም እንሰራበት ኩሪ የምትመጣበት አንድ የሚቃዥበት የለም አልጋ ውስጥ ተኝተው ነው በሐሳቡ የምትመጣው እና በጣም ትልቅ ቤት ነው አምን የዛን ጊዜ በነበረን እንትን ማይንድሴት ትልቅ ቤት ነው ለኛ ያስፈራ ነው አዎ ሜቢ በጣም ቶ ኢኒዌይስ እዛ አልጋ ውስጥ ተኝተዋል እንዴት ነው እዚህ አልጋ ላይ ተኛው እንዴት ደፍረ አው ከዛ ገባን ከፕሌ ይልቅ የሚያሳስብ እሱ ገባኝ አው እንትን ሰዎቹ እዛ እንዳይረበሹ እነሱ ሳሎን ቁጭ ብለው እነሱ ምንታ ቤት ማሰብ ይድሩ መስሎ አው ለዚህ እንደዚህ አይነት መከራ ታየ ኢኒዌይስ ተሰራ በኋላ ትልቅ እንትን ሆነ ሲማ ቪዲዮ ገዛው ታሰው ሰው እንደው ለማርካቱ አዎ ሲማ ቪዲዮ ገዛው ያሜሪካኑ ደሞ ኢትዮ ሳውንድ ምናምን ነው መስለኛል አዎ እሱ ገዙ ተከፋፈለ ለሰው በቃ ዛት ሴት የተመረቀለት አለ ታሪክ ዘዋለ በየሰው እጅ ነው እንትን ነው ያለው የዳግማይትን ነገር ስታነሳ ቀድም የወርቅ ቤቱ ሰው ቤት ገብታቸው ያለው አለ ግን በአንድ አጋጣሚ ስታወራ የሰማሁት አለ ተግዳሮቶቹ እነዚህ ብቻ አልነበሩ ወይ ሆም ብለቀን ሰው ካልሆነ ሶፋ ላይ መቀመጡ ምትፈሩ ነበር እንደሰማሁት ሶ ያኔ አሁን ላይ እንግዲህ ብዙ ልጆች አሉ ፊልም እየሰሩ ያሉ እየሰራን ያለን ታናናሾቻችንም አሉና የዛ ጊዜ ቻሌንጆች ግን ነበሩ እንዴ የነገርኩ ነገር እኮ ነው ምክንያቱም ለምንህ ነው የምትሰራው የሶቤት ለምን ሰርተ ለምሳሌ አሁን እንትን ላይ መዝለል ሊኖር ይችላል ሶፋ ላይ ብለው እንትን ላይ ብለው መዝለል አይደለም እኮ ስትጽፍም መዝለል ብለ አጽፍ አይምሮ ራሱ አለው አዎ እንትን ውስጥ ይቀይድሃል ምን አንድ እንትን ላይ እንደዚህ ሆኖ እንደዚህ ምን መስታወት ከሽርገው ምናምን የሚል ነገር ለዛ አጭ ነው ምክንያቱም ከሰውየው ጋር መፋጀት ነው አሁን እምልህ ራስ እንትን ብለህ ምናምን ሎኬሽን ተከራይተህ ከፍለህ ምናምን አለ ብለዛ ደግሞ ተለም ምናምን ትሰራለህ ያኔ ግን እንዲህ አይነት ነገር የለም ጠይቀህ ጠለምን በጥንቃቄ ምናምን ነው ስትቀመጥም በጥንቃቄ ነው እና እኔኮ ዘና ብሎ ተብሎ ተጽፎ ሊሆን ይችላል አው ዘና ብሎ ግን እንደዚህ ነው እንጂ እንደዚህ እንት ሊሆን አይችል ጫማውን አልቆ ይቀመጥ አይችል ሰው ሶፋ ላይ እና ግን በቃ እንትን ይገባ ነበር ማለት ሰው ጥሩ ሆኖ ነው የሚያወጣው አው በጣም አንዳንዴ ስተወይ ጉድ እዚህ ጋር እንደዚህ በጣም ስቅቅም ያደርግ ነገር የለም በጣም ብዙ ነበር መከራው በዛ ላይ ደሞ ያዋናሉ ግን እንትኑ ሁሉ እሱ ደሞ ሌላ ስቅቅ እዚህ ጋር በማርከር በእንትን ጽፈ በኮምፒውተር ከዛ ተቀርጾ ምናምን ነው ካፕቸር ነው ለ3 ቀን ምናምን ፈጅ ተደርሱ ብቻ ለሱ ብቻ በመቀስ እንደው በቢላ እንደው ግን ልክ አሁን ዳግማይት እንሰራ አስተሳሰብ ሬዲዮ ላይ ሰራዋለ ቲያትር ላይ ሰራዋለ ወደ ሲኒማ መግባት ፈልጋለሁ ብለ ለራስ ከራስ ተማክረ አቅደ ወጥን ያደረከው ሽግግር ነው ወይስ ዝም ብሎ ሂደቶቹ ነው እዛ ያደረሱ? አይ ሲኒማ መስራት በጣም ፈልግ ነበር ለምሳል ሚዲያ ብዙ ሰው ጋር ልደርስ እንደምችል የምትፈልገውን ሐሳብ ብዙ ልትገልጽበት የምችል እንደገና አሁን ስቴጅ ላይ የማይገለጹ ነገሮች አላሉ ወይ መጽሐፍ ወይ ፊልም ሆነ አለበት አንዳንዱ ነገር ገባኛ ማይሆን አላሁን ስቴጅ ላይ በቃ ያስራል በእንትን ነው
በመተረግ ሶሎ በመናም ነው አይደለም ሰራው ያ ግን እንትን ይሰጣል ከዛ ውጪ ደግሞ ምን ይሰጣል የተደራሽነት አቅሙ በጣም ሚሊየንስ ነው እንትኑ አይ ነው ይሄ ኮፒራይት ኮ አትጨቃጨቋቸው ተዋቸው ኮ ብለናል ሰው ጋር እንዲደርስ ይድረስ በቃ ምን ያስፈልገናል እኛ ግን አላገኘን የሚል ነገር እና ከዛ ውጪ ደግሞ ተወዳለ ሲኒማ ታያለ ምናምን ከትምህርት ቤት ኮይ ፎር ከልጅነት ጀምሮ ኮ ነው ሲኒማ ቤት አይ ነው ያ ፍቅር አለ ኦፍ ኮርስ እሱ አለ ጥላይ መስራት አለብን የሚል ሐሳብ ስላለ ወደ ሲኒማ የመግባቱ ነገር በቃ ምንም ጥያቄ የለውም አንደኛ ሚዲያ ላይ ነው እኛ የሚጀምርነው ኦዲዮ ሬዲዮ እንጂ ከዛ ደግሞ ሜድሶፕ ምናምን ቤተሰብ መምሪያ ደግሞ የሰጠን እንትን አለ ከዛ ወደ ሲኒማ ገባን ማለት እና እንትኑ አለ 100% በቃ ሲኒማ መስራት ነው የኔ ጥሪ ነው የኔ ህይወት የሚል ተጋድሎ ባይኖርም ባይኖርም አብዛኛው ነበር ፍቅሩ ነበር ከዛ በኋላ እንግዲህ ሂደቶቹ በተወሰነ መልኩ ተመሳሳይ ነው ቢኖራቸውም ሰማያዊ ፈረስ በኋላም ላይ እስከ ሂሮሺማ አለ የሲኒማ ጉዞ እኔ አንድ የሰማሁት አንድ ስሙን ማልጠቅስልህ ሰው አይ ስማይተር ይሆነው አይደለም እንደፍላጎቱ ያን ምን ብለው አላሉ ሰማያዊ ፈረስ እየታየ ተሰራና ገብዩ አስገርሞ አረ ይሄ ነገር ምንድነው በጣም ፈራው ብለው አሉ በጊዜው ታስተውሳለህ በተለይ ገብዩን በተመለከተ ትውስተዋለህ